ሰላም ጠናስጥልን ውድ ተመልካቾቻችን እንኳን ለነብዩ መሐመድ ሰለላሁ ዐለይሂ ወሰለም የሞሊድ በዓል በሰላም አደረሳችሁ። ያማራ ሚዲያ ኮርፖሬሽን ያማራ ቴሌቪዥን ይህንን የ2014 ልዩ የሞሊድ በዓል ምክንያት በማድረግ በጎንደር ከተማ ልዩ መሰናዶ አዘጋጅቶላችኋል። በአሸባሪው የትህነግ ኃይል ምክንያት በሀገራችን ሰላም ደፍርሷል። ብዙ ወገኖቻችንም ተጎድተዋል። ታዲያ ችግሩን ለመቅረፍ ለጸጥታ ኃይሉ እንዲሁም ጉዳት ለደረሰባቸው የህብረተሰብ ክፍሎች የተለያዩ ድጋፎች እየተደረጉ ነው። ድጋፍ በማድረግ ለሌሎች አርአያ የሆኑ እናትን በጎንደር ከተማ አግኝተናል። ወይዘሮ ረህመት በሽር ይባላሉ። የሞሊድ በዓል ልዩ እንግዳችን አድርገናቸዋል። ስለሳቸው እንጨዋወታለን። ከማዕከላዊ ጎንደር ዞን እስልምና ጉዳዮች ምክር ቤትም እንግዳ አብረን ጋብዘናል። የሞሊድ በዓላችን ልዩ በማድረግ የምናዘጋጅላችሁ ደግሞ እኔ ሸምሲያ በሪሁን ከየቻለ ጋር ጥሩ ጊዜ እናሳልፋለን። አብራችሁን ቆዩ። እንግዶቻችን ለውይይት ፈቃደኛ ሆናችሁ እዚህ ድረስ ስለመጣችሁ ከልብ እናመሰግናለን። ልዩ እንግዳችን ወይዘሮ ረህመት በሽር ናቸውና ሲንዶ በቅድሚያ ከዚህ በፊት የሞሊድን በዓል እንዴት ነበር የሚያከብሩ የሚለውን ነገር እሳቸው ያጫውት መስኪ። ሙስሊሞችም አሰላሙ አለይክ፣ ክርስቲያኖችም እንዳላችሁ ደግሞ ሰላም በሀገሩ ይስፈን ሰለላሁ ዐለይሂ ወሰለም። የመውሊድ አከባበር ሴቱ ይተባበራል፣ ያወካል፣ ይጋግራል፣ ዳቦ ይጋግራል፣ ይጠራራል፣ ይከባበራል። መጀመሪያ ቀድሞ ምስኪን ያበላል። እንግዲህ ሙስሊሙን ይከባበራል፣ ብዙ ኢልሞችን ይነጋገራል። የመሀባ መዋደድን ይህን የነብዩን እንዲከተሉ ያስተምራል። ስነ ምግባር ያስተምራል፣ ኢልሞችን ያስተምራል፣ የጎረቤት ክብርን ያስተምራል፣ የባል ክብርን ያስተምራል። የልጆችን አተዳደግ ኢልም ጠጥተው እንዲያድጉ፣ ውሸት እንዳይዋሹ፣ ቁርአን እንዲቀሩ፣ የቁርአኑ አቀራር አክቱም እንዴት እንደሆነ፣ ውሸት እንዳይዋሽበት፣ ትልቅ እንዳይሰደብበት፣ ለሀገር ክብር እንዲኖረው አስተምሮት አለው። መገናኘቱ ዱዓ አለው፣ መከባበር አለ፣ መተሳሰብ አለ፣ መተዛዘን አለ። ለአመት እስከሚደርስ ድረስ ሰው ይነፋፈቃል፣ ይዋደዳል፣ ይከባበራል። የደከመው ይተጋገዛል። የራበው እንድናበላ፣ የበረደው እንድናለብስ፣ እንድንደጋገፍ ብሎ ክርስቲያን ተሙስሊም አብሮ በህብረት ነው አብሮ ነው። የሙስሊም መውሊድ ነው ብለው ክርስቲያኖች ከስራው አይቀሩም። እኛም ደግሞ አብረን በእነሱ ደግሞ በሚያከብሩት ሰዓት ደግሞ ተደጋግፈን ጥርስና ከንፈር ሆነን ነው ለኢትዮጵያ ለሀገራችን አስተምሮታለሁ። በመውሊዱ ብዙ ትምህርቶች፣ ብዙ ዒልሞች፣ ብዙ መደጋገፍ አለው፣ አጀርም አለው ብለን ነው ይሄንን አስተምሮት ያለው። እንግዲህ ብዙ ጥቅም አለው። ጀማል፣ እንግዲህ አንተም በተለይ ወይዘሮ ረህመት በሽር ልጃቸው ነው እና እንዲሁ በእናንተ ቤት የመውሊድ በዓል አከባበር ምንድን ነው ይመስለው ባለፉት አመታት? እስኪ እንዲሁ እሱን ደግሞ አጫውተን። አንተ መጀመሪያ እንኳን ለነቢያችን መውሊድ በዓል በሰላም አደረሳችሁ ለሙስሊሙ ህብረተሰብ እና ለሁሉም ኢትዮጵያውያን። ከዚህ በመቀጠል በእኛ ቤት ያው የሚደረገው በዓል ሲመጣ እናቶች ቡና ይፈላል፣ ዳቦ ይቆረሳል፣ አንዳንድ የሚታረዱ ነገሮችም ካሉ ይዘጋጃል። ሰው ተሰባስቦ ያከብራሉ። መስጊድም ሄደን መውሊዱን በፍቅር አክብረን ቤት ላይም ስንመለስ ቤት የተዘጋጀውን ምስኪኖችንም በማየት በመተሳሰብ በፍቅር በዳዋ እንውላለን እና ደስ የሚል ነው። ስሜ ሀያት ሁሴን እባላለሁ። በሞላው ሙስሊም ባሉት በሙስሊም አካባቢ በሙሉ 1443ኛ ዓመት በሰላም አደረሳችሁ። ከዚህ በፊት የነበረው የመውሊዱ በጣም ወጣቶች ከጤፍ በጠራ ጀምሮ ጤፍ ያበጥራሉ። ከዛም ዱቄት እስኪፈጭሉ ማብካት አለ። ብዙ ነገር ለወጣቶች ስራ ምንሰራው ነው ይሄ ትልቅ ነገሩ ማለት ነው። በየመስጊዱ ገብተን እና በመውሊዱ በጣም ደስ ይለናል።
ያው ለተቸገሩት መጀመሪያ ቀድሚያ ቢሆን ደስ ይለኛል። በጎንደር አካባቢ ያለው ህዝብ ሙስሊሙ ከዚህም በፊት እንደው የመውሊድን በዓል እንዴት ነበር የሚያከብረው? አሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ። ቢስሚላሂ ራህማኒ ራሂም። በቀድሚያ እንኳን ለ1443ኛ የረቢል አወል የነብዩ መሐመድ ሰለላሁ ዐለይሂ ወሰለም መውሊድ በዓል በሰላም አደረሳችሁ ማለት ፈልጋለሁ። እንግዲህ በመቀጠል የረሱላችን ሰለላሁ ዐለይሂ ወሰለም መውሊድ አከባበር ካሁን በፊት ህዝበ ሙስሊሙ በነሻጣ ጊዜው መቼ ነው የሚደርሰው የሚለውን ወሩ በገባ ረቢል በገባ ያው ከፍተኛ ዝግጅት ሲሰነቅ ነው የሚሰነበተው። በተለይም ወጣቶች ለመውሊድ የሚያስፈልጉትን አጠቃላይ ከሰንጋ ከጮፌ ሌሎችም ዝግጅቶች በማቅረብ ዑለማዎችም ለመውሊዱ የሚሆኑ መንዙማዎችንና ሌላ ሀድራዎችን በማዘጋጀት እናቶች ደግሞ ለመውሊዱ የምግብ ዝግጅት የሚያስፈልጉ ነገሮችን በተለይ እህሎችን በማዘጋጀት በማስፈጨት በማውካት በጣም በርካታ የሆኑ ዝግጅቶች አባቶችም ደግሞ ለምርቃትና ይህንን መውሊድ ደግሞ ለሚቀጥለው ዓመት በበለጠ ህዝበ ሙስሊሙ የፈለገውን ንያውን ተሟልቶለት እንዲደርስ ደግሞ ዱዓ በማድረግ በመመረቅ ሰፊ የሆነ በዓል ንቅናቄ ሲደረግበት የነበረና በተለይም ደግሞ እንግዲህ መውሊዱን በይበልጥ ካሁን በፊት ስናከብር በነበረበት ሁኔታ በተለይ በህዝበ ሙስሊሙ በኑሮ ዝቅተኛ የሆኑ ተዳዳሪዎች ላይ ህዝበ ሙስሊሙ እንግዲህ መውሊድን በሚያከብርበት ሰዓት ረሱላችን ሰለላሁ ዐለይሂ ወሰለም የቲሞችን እና መስኪኖችን በጣም ይፈቅዱ ነበረ፣ ይፈልጉ ነበረ። ስለዚህ መውሊዱ ደግሞ እነዚህ ሰዎች ደግሞ ቅድሚያ በማብላት በማጠጣትና የሚፈልጉትን ነገር አሟልቶ በማስተናገድን ብቻም ሳይሆን ደግሞ ቀደምት ዑለማዎች ደግሞ በመውሊዱ የዲን ትምህርት ቤት በማድረግ በርካታ የቁርአንና የሀዲስ ጉዳዮችን አንስተው ህዝበ ሙስሊሙን በማስተባበር በማደራጀት እንዲሁም ደግሞ ህዝበ ሙስሊሙ ከሌሎች የእምነት ተከታዮች ጋራ እንዴት ሆኖ መኖር እንዳለበት፣ እንዴት መግባባት እንዳለበት፣ እንዴት መረዳዳት እንዳለበት እና እንዴት የልማት ስራዎችን ማከናወን እንዳለበት ሰፊ የሆነ መስተጋብር ሲሰራበት የነበረ የመውሊድ አከባበር በዓል ይካሄድ ነበር። የተከበራችሁ ተመልካቾቻችን እየተከታተላችሁት የምትገኙት የመውሊድ በዓል ምክንያት በማድረግ ልዩ እንግዳችን ነው ወይዘሮ ረመት በሽር ጋር ነው ቆይታ እያደረግን ያለ ነው። ወይዘሮ ረመት በሽር እንግዲህ በአካል ተገኝተው ለመከላከያ እንዲሁም ለሚሊሻና ለፋኖ ለልዩ ኃይላችንም ድጋፍ አድርገዋል እና ምንድነው ድጋፍ ያደረጉት? እስኪ ስላደረጉት ድጋፍ ያጫውቱ። ልጆች ወደ ጦር ግንባር ሽልንግም የዞም ወንድማማች ማህበር አላቸው የቁቤ እና ተሰባስበን ለእነሱ ልንረዳ ልንሄድ ነው በጎ አድራጎት ሲሉ፣ እናንተ እኮ ትናንትና ተወልዳችሁ ይህንን እዝነት ስታስቡ ያስደሳኛል። እኔ ባለችው አቅሜ መቼም የድሮ ሰው ያው ለከፈኔም ብሎ ማኖር አይቀረው ፈለገም ቢሆን ጦሙን አንድሮ የከፈኑን ያኖራል። እችን ያኖርኳትን ለነስ ሳንቲሜ ሽሮዋንም ጤፏንም አዘጋጅቼ ውሃዋን ማርጌ ልሂድ ብዬ አስፈቀድኩ። ከንቲባውን እንጀራ እንደወስድ አስፈቀድኩት። የበሰለ እህድ መሄድ አይፈቀድም፣ ግን እኔ ትልቅ ሰው ነው ራሱም ራሴ ነው የማዘጋጀው በማለት አስፈቅጄ 1000 እንጀራ፣ 50 ኪሎ ሽሮ፣ 100 ሊትር ውሃ አርጌ እነዚህ ልጆች በጨለማ በክረምት በፀሐይ በዝናብ በአቀበት በቁልቁለት የድግሪ ተማሪ ኢንጂነሪ ብዙ እድል የሚጠብቃቸው መውለድ መዳር ብዙ ደሞዝ ብዙ ክብር ከቢሮ የሚውሉት አዋቂዎቹ ታጥቀው ለእናት ሀገር ፍቅር ነው ይሄዱ። ይህን ለእናት ሀገር ፍቅር የሄዱት ልጆችን ግን ማየት አለብኝ፣ ሂጄ አያቸዋለሁ። የሚዋደቁትን ለሀገር ቤዛው ነው ነው እንጂ እነሱ እኮ ከቢሮ መቀመጥ አይጠሉ፣ ግን የሀገር ፍቅር ይዟቸው ነው ህይወታቸውን ለእኛ ድጋፍ ነው ይሄዱ፣ ቤዛው ነው ይሄዱ። እነዚህ ልጆችን በጨለማም በብርሃን በዝናብም በአቀበትም በቁልቁለትም የሚሉትን ይቺ ኑሮ አይደለሽም፣ እኔ ምስኪን ነኝ፣ ቀበሌ ቤት ነው ያለው፣ ግን ልጆችን እንደዚህ ለእኛ የሚዋደቁትን እጀ ወደ ጦር ግንባር ያለሁ ስል አስፈቅጄ ነው ሄድኩት። እጀ የተደሳሁት መደሳት ሳያቸው በጣም ነው ደስታ የተሰማኝ። ምነው የሀገር ፍቅር ቢኖራቸው ነው እነዚህ ተማሪዎች ሴቶቹ በወኔ ተሰንቅተው እንግዲህ በሀገር ፍቅር
ይህን ሁላ ቀበት ቁልቁለት ይህን ጨለማ ዝናብ ለሀገር ብለው እንዋደቃለን ብለው ሲሉ እኔ ራሱ ትጥቅ ቢሰጡ ደስተኛ ነው ይሆን። ምን ነው ለሀገራቸው ነው ይሄዱ። ይሄ ደግሞ ለሀገራቸው የሄዱት እነዚህ ተማሪዎች ነገ ብዙ ድል የሚጠብቃቸው ነገ ብዙ ነገር የሚጠብቃቸው ለሀገር ብለው ሲሄዱ እኛ ብንሄድም የድሮ ሰው አይን አይታገም ልጅ አይረገም ይላል። አይን ከታወረ በምን ትሄዳለህ? ልጅ ደግሞ በፊት ማያቻን ሁሉ ነገርህ ነው። ልጅ ልጅን አውጥቶ የሰደደው ለሀገሩ ብሎ ነው። ልጁ ደግሞ ለሀገር ብሎ ነው የሄደ። ለእነዚህ ልጆች የሄድኩት ደግሞ እነሱ እኮ ህይወታቸውን ለሀገር ብለው ሲሄዱ እኔ 80 ዓመቷ እንዴት ለህይወት የሳሳበታል ክብራቸው ማየት አለብኝ ብዬ ነው የሄድኩኝ። ተደስቼ ነው የመጣሁኝ። ወይዘሮ ረህመት በሸር በጣም የሚደንቅ ታሪክ ነው የሰሩ። በእውነት በጣም አስገራሚ ነው። በተለይ የጸጥታ ኃይሉ በግንባር እንደዚህ እየተፋለመ እያለ አንድ ሽንጀራ እንደዚሁም ደግሞ 50 ኪሎ ግራም ሽሮ አስፈጭተው ሲሄዱና በተለይ ደግሞ ተመልካቾች በሚገርም መልኩ ኢትዮጵያዊነታቸው በስጋቸውም በነፍሳቸውም አለ ማለት ይቻላል። እና እንደዚህ ሆነው አንድ ሽንጀራ ይዘው በተመሳሳይ መንገድ ደግሞ ሽሮ ይዘው ሲሄዱ እንዲሁ ስሜቶት ምን ይመስል ነበር? መከላከያ ውስጥ ምን አለ? እኔ ደስ ብሎኛል። ሁለተኛም ደግሞ ያው በተተኩስ መሀል ነው የሄድኩት። ብዙዎች እኮ ወደ ባርቀ ተመልሰዋል፣ ግን እኔ አልመለስም። ያው ልጆችን ብቁ ልጆችን በቧይት ወርድ በቆላ ቧይት ወርድ ያው መስታየት መስሎ ነው የሚወድቀው። በዛ እኮ እየተፋለሙ ነው የሄዱ እናት አባቶቻችን አያቶቻችን ያቆዩት 4 ዓመት በእጃቸው ፈጭተዋል። እህሉ እንዳይቃጠልባቸው መሬቱን ለቅልቀው እህሉን እዛ ግብተው ነው በሚታኮስበት እየሸሹ እህሉ ከዛ ውስጥ አለ መጥተው ያናውጥተው እየፈጩ ቆሎ እየቆሉ ቤሶ እየቆሉ እንጀራውን እየጋገሩ ውሃውን በቅርቀድተው እልል እያሉ ያዋግተው ይችን ሀገር ያቆዩን ታግለው ነው። በምንም አይደለም የተገኘ እንዲያ ብሎ የተገኘውን ሀገር ግን እኛ ለውጭ ሀገር ከፍተን አንሰጥም። እኔ ራሱ በርቱ ነው የምልህ። እኛ በእኛ ግን እንከባበር ነው። እኛ በእኛ አብረን እናልቅስ፣ አብረን እንሳቅ፣ አብረን እንሰርግ፣ አብረን እንኑር ሳንከፋፈል። እናቱኝ በመሄዴ ግን ከበላይ ነው እንትን ያሉ ያነቁኝ። እኔም ደስታው አስለቅሶኝ ደስ ብሎኝ ኢትዮጵያ ለካ ልጅ አላት ነው ያልኩኝ። ተደሰቱ። ልጆች አሏት በቃ ያው እንደ ጣይቱ ተክተዋል ነው ያልኩኝ። እንግዲህ እኔ ብቻ አይደለሁም ልጅ፣ ሁሉም ልጃቸው ነው። መከላከያው ልጃቸው ነው፣ ልዩ ኃይሉ ልጃቸው ነው፣ ሚኒሻው ልጃቸው ነው፣ ፋኖ ልጃቸው ነው። ሁሉም ሰው ኢትዮጵያዊ የሆነ የኢትዮጵያ ልጅ ነው። እና ወይዘሮ ረህመት ደግሞ ዘር፣ ቀለም፣ እምነት፣ ብሔር የሚለዩ እናት አይደሉም። ባላቸው ነገር ለምስኪን ይረዳሉ፣ እህልላቸውም ዱዓ ያደርጋሉ። ምስኪን እናት ናቸውና ከዛም አልፎ በአሁኑ ሰዓት ለጀግናው መከላከያ ሰራዊት 1000 እንጀራ በጣም አድካሚ ነው። አስፈጭተው አብክተው ጋግረው ያንን እንጀራውን ብቻ መያዝ ሳይሆን ደግሞ 50 ኪሎ ሽሮ መቀመም የእናት ሽሮ በጣም እንግዲህ ታውቃላችሁ የእናትን ሽሮ ይሄን ብዬ መናገር አልችልም። ከዛ ደግሞ ሽሮውን እና እንጀራውን ይዘው ደግሞ እንዳያንቃቸው 100 ደርዘን ውሃ በመያዝ ያንን ለአመራር ሳይሆን የሰጡ ራሴ ወስጄ 24ኛ ክፍለ ጦርና 31ኛ ክፍለ ጦር ተብሎ በሚጠራው አካባቢ ማይጸብሪ ግንባር ዛሪማ ወስደው በአካል ወስደው የሰጡ እናት የመጀመሪያ እናት ያደርጋቸዋል። እዛም ስንሄድም እሴቶችም በጣም የሚገባው በላይ ደስታው የመነጨ ነው። ወንዶችም ደግሞ እናት ሲሄድላቸው ከቤት ሰብርቀው ነው ያሉ። እነዚህ በየደቂቃው ስታንድ ባይ ሆነው ነው እየተጠባበቁ ያሉ። በዚህ ላይ ህብረተሰቡ ከጎናቸው እንደሆነ ህብረተሰቡ ከነሱ ጋር እንደሆነ ልቡም ፍላጎቱም ከነሱ ጋር እንደሆነ እኛ ስንገልጽላቸው ኢቭን የለበስነውን ቲሸርት እንኳን ስንሰጣቸው እጅግ በጣም ነው በቃ ፍቅራችን። እኔ የተዳርኩበት ቀን ሰው ልጅ ሲዳርና ሲወልድ ደስታው በጣም ኦቨር ነው የሚሆን። የኔ ግን ከዛ በላይ ነው የሆነ። ደስ ብሎኛል መከላከያ ሰራዊትን እጅ በማየቴ እጅግ በጣም ደስታው የላቀ ነው የሆነ። መከላከያ ሰራዊት መቀጠር መታደል ነው። መከላከያ ሰራዊት መሆን መታደል ነው። መከላከያ መሆን እናት ሀገር ማገልገል ነው። መከላከያ ሰራዊት ጋር መዋል ፍቅርን አንድነትን ተምሮ ሰውየው እንዲመጣ ያደርጋል። ሀያት እንግዲህ እናታችን አሁን ትልቅ ሴት ይሆናል እና ግንባር ድረስ መሄድ ደግሞ ብዙ ሰዎች ይፈራሉ። ተሸክሜ እንጀራውን ሽሮ አስፈጭተው ሲሄዱ ምን ነበር አንቺ ምን አልሽ? ይሄ ስሜታቸውን እንድታዘብሻቸው ማለት እኔ ለመሄድም መጀመሪያው ስልሽ እቅዱም አልነበረኝም፣ ግን እሳቸውን ሳይ
እንግዲህ ከኛ በጣም እጥፋቸው አያታችን ናት። እሷቸው ናይቼ ወላ በቃ የተደሳውት መጥርሳት ትልቅ ነገር ነው። ከሴቶች እኔ እና እሷ ነው ሄድነው ከሴቶች ሁለታችን ማለት ነው። ለምን እሷ አያቴ ልህድ ስትል እኔ ቢያንስ ቢያንስ ያለኝን ነገር ዕውቀት ተጨማሪ ነገር ምንም የእሷ ነው የያዘችውን ይዘን ብንሄድ ወላ ያስደሰተኝ እነሱ ማየት ነው መውሰዱ አይደለም። እኛ በሱቅም በምንም ሳፖርት አድርገሃል ግን መሄዱ አስደሰተኝ። እናታችን እንኳን 80 አመት ልህድ ብላ ስታስብ እኔ ምንድነው የሚያግተኝ? አንደኛ ወጣት ነኝ፣ ሁለተኛ አብሬ ብዋጋም ደስ ይለኛል ከምንም በላይ ማለት ነው። ለምን የሀገር ጉዳይ ስለሆነብን ነው። አገር ስትኖር ነው ሁላችንም የምንኖር። አገር ከሌለች ማንኛውም መኖር አይችልም። እንኳን ህዝብ ሰው አራዊትም አይኖር አገር ከሌለች ማለት ነው። እና እናታችን ስትነሳሳ እኔ አብሬያት ነው ሄድኩ። ከዩኒቨርሲቲ መኪና ተሰጥቶና እንጀራና እኔ እና እሷ ነው ጋቢ መኪናውን ይዘን እንጀራውን ይዘን ይሄድን አብረን። እና ከምንም በላይ ያስደሳኝ የኛው ትደክማለች በዛን ሰዓት መቼም ሩቅ ቦታ ነው። ከጎንደር ድብ ባህር ቀላል አይደለም፣ ሊማሊሞ መውጣት ብቻ። ዝናብ አለ፣ ሰው ሁሉ ግማሹ እኮ ወንዶች ደባርቅ ላይ ነው የቀሩ። እና እኛ ግን እንደዛ እያልን ወላሂ ዱዓ እያደረገች ማሻአላ በየመንገዱ ያሉት ወታደሮች ሁሉ እያስቆሙ ምንድናችሁ እናታችን በጣም ሲያያት ሁሉ በቃ አብሮ ፎቶ መነሳት አብሮ ማቀፍ ያ ሁሉ ራሱ የትም በምንም በሚሊየን ራሱ ማይገኝ ነገር ነው። ልዩ በጣም ደስታ አለው። ወላሂ እኔ ሴት ነኝ፣ በሴትነት ብታጠብ ደስ ይለኛል። ግን 3 ልጆች አሉኝ። እነዚህ ልጆች ደግሞ እኔ ከሌለው ማን ያሳድጋቸዋል በሚል ነው እንጂ እኔ ወታደርነት ገብቼ ራሱ ብሰለጥና ብዋጋ ደስ ይለኛል። አቶ ዮሱፍ እንግዲህ እርሶ የማዕከላዊ ጎንደር ዞን የእስልምና ጉዳዮች ኃላፊ ነዎትና በተለይ እሳቸው 1000 እንጀራና እንደዚሁም ደግሞ 50 ኪሎ ግራም ሽሮ አስፈጭተው ግንባር ድረስ መሄዳቸው እንደው በህዝብ ሙስሊሙ ምንድነው የፈጠረው ነገር እንደው አጠቃላይ በዛ ላይ 80 አመታቸው ነው ይደክማቸዋል። ያን ሁሉ ተቋቁመው መሄዳቸው እሳቸው በ80 አመት ወደዚህ ግንባር እንግዲህ አይደለም 1000 እንጀራ ቀርቶ ወቅቱን እንደምታውቀው ይሄ ወራሪ ቡድን ክረምት ነው ወረራውን ያካሄደብን። በክረምት ደግሞ አይደለም 1000 እንጀራ መጋገር ቀርቶ 10-20 እንጀራ ለመጋገር ማገዶ ቅዝቃዜው፣ ውጣ ውረዱ፣ ድካሙ፣ ማብካቱ ሌላም በርካታ ነገሮች አለና ይሄን ራሳቸው በሳቸው በዚህ እድሜ ገደብ በዚህ አቅማቸው ይሄንን ነገር አዘጋጅተው ጋግረው ደግሰው ይሄን ብቻም ሳይሆን ደግሞ እንጀራ ማብላቱ ብቻ አይደለም ለሳቸው ለሰራዊቱ እኔ በጣም የገረመኝ ልጆቼ ናቸው። ልጆቼ ደግሞ መብላትን ብቻ ሳይሆን ሲበሉ ደግሞ በአግባቡ ጉሮሯቸው እንዲወርድ ደግሞ ማወራረጃ ውሃ መኖር አለበት ብሎ ደግሞ ውሃ ደግሞ መያዛቸው ደግሞ ይሄ በጣም የተለየ ግርምት ሊሰጥ የሚችል ነገር ስለሆነ እኔ በእውነት እኔ እሳቸው በዚህ በጎንደር ከተማ በማይተመይ ግንባር ባደረጉት ነገር እኛ እንደ ዞን እስልምና ጉዳይ በርካታ ነገር ተምረንበታል፣ በርካታም ነገርም ተጠቅምንበታል። ምክንያቱም ምንድን ነው በዚህ ነገር መግለጽ የምፈልገው እኛ የእሳቸውን ተሞክሮ ካየን በኋላ በጎንደር ከተማና በሌሎች አካባቢ የሚገኙ የሙስሊም ህብረተሰቦችን ስናደራጅም ስናስተባብርም የሚያስፈልገውን ነገርም ስናንቀሳቀስም እንዳንድ ተግባር አድርገን ወስደን ስንሰራ ስለነበር የእሳቸውን ተግባር በተለይ ጎንደር ላይ ወስደን እሳቸውን እንደ አርያ በማንሳት በርካታ ሙስሊሞች በቅዳሜ ገበያ አካባቢ በመውጣት በፀሐዩ ከማማ ረህመት አናንስም እሳቸው የ80 ዓመት ሆነው እኛ 45 ዓመት እና የ30 ዓመት ወጣቶች እንዴት ዝም ብለን እናያለን ብለው ዳቦ ቆሎ ሌሎችን ነገር ያዘጋጁት ትልቅ መነሻና ራዕይ የሆኑ እሳቸው ናቸው። ያም ብቻም አይደለም እማማ ረህመት ግንባር ሂደው እድሉን አግኝተው ከሰራዊት ጋር ተቀላቅለው ፍቅር ይዘው ቢመጡም እሳቸው እናታችን ስለሆኑ እኛም ባይደርስልን ለሰራዊቱ ከእሳቸው በበለጠ ደግሞ ደምን መለገስም አለብን ብለው ደም የተለገሰበት አልባሳትም እጥረት አለበት ብሎ ደግሞ አልባሳትም የተሰባሰበበትና እኛ በየትም አካባቢ ሄደን በመስጊዶችም በሌሎችም አካባቢ ህብረተሰቡን ስናደራጅና ስንቀሰቅስ የወይዘሮ ረህመትን ትልቅ ታሪክና ተጋድሎ ስናነሳ ለብዙ ግብአትና ለብዙ መነቃቃት ያደረጉን ትልቅ ባለ ታሪክ ጀግና እናታችን ነው ብለን መመስከር የምንችልበት ሁኔታ ነው። ወይዘሮ ረህመት 1000 እንጀራ፣ 50 ኪሎ ሽሮ አሁን ካለው የኑሮ ውድነት አንጻር ብዙ ወጪ ያስወጣል። 1000 እንጀራ ማዘጋጀት፣ ሽሮ ማዘጋጀት እና ምን ያክል ሀብት ቢኖሮት ነው ይህን ያክል ድጋፍ ያደረጉት? ኑሮዬ እንግዲህ ያው በገበያ ነው የምስተዳደር። ልጆች ያስተማርኩ፣ ልጆች ያሳደግኩ ያው እንግዲህ ይችን ያው ለከፈኔ ብያ ኖርኳት ናት። የቀበሌ ቤት ናት። የበሬ ግንባር ነው የምታያል ራሱ እንጂ አቅም የለኝም። ሁላችንም በኢስላም አንድ ሙሉ ካለሽ ግማሽ ማካፈል በኢስላም
ገለጸ ስለሆነ ሳይኖር መስጠት ሁላችንም በቃ ያለሽ ነገር መሰደቅ ጥሩ ነገር ነው ለሁላችን ነው በላይ ከለከላት መሰደቅ ራሱ ማለት ነው እና ሴት ቤቱ ምንም ነገር የላትም ከቀበለ ቤት የኖረች ያን ሁሉ በዱአ ብቻ ራሱ በቂ ነው ከምንም በላይ ማለት ነው ጀማል እንደው የማማራመት የድጋፍ አስተጣጥ እንደው ማርሽ ቀያሪ ነው ማለት ይቻላል እንደው ሳይኖራቸው በቀበለ ቤት እየኖሩ እንደዚህ ድጋፍ ማድረጋቸው ድጋፉም ደግሞ ከልክ በላይ ከፍ ባለ መንገድ ቦታው ድረስ ሄደው መስጠታቸው በጣም ለየት ያደርገዋልና እንደው በቀበለ ቤት እየኖሩ እንደዚህ መስጠታቸው ምንድነው የፈጠረብህ ነገር ባንተ ውስጥስ እኔ እጅግ በጣም ትልቅ ደስታ ነው የተሰማኝ አሁን አንድ ሰው ሰርቶ ሀብታም ሆነ የሚፈልግ ሀብታም ሆነህ ደግሞ ሳትበላውም ትሞታለህ እሳቸው ግን ባላህ ዘንድም የተወደደ ለህብረተሰቡ ዘንድም የተወደደ ለራሳቸው ደስ የሚል ውስጣቸው ደስታን የፈጠረበት ቀን ነው ብዬ ነው ማስበው እድሜያቸውም ትልቅ ነው ሩጦ መቅደም ሰርቶ ማምረት የሚችሉ እናትም አይደሉም ግን ድሮ ያው የሚያጠራቅማትን ሳንቲም እንዲህ የሆነ ነገር እንኳን ቢፈጠር አክሲደንት ቢፈጠር ብላ አጠራቅማትን ሳንቲም 1000 እንጀራ ጋግረው 50 ኪሎ ሽሯቸውና 100 ደርዘንዋቸውን ወስጄ መስጠት አለብኝ ይሄ ገንዘብ እኔ ከሞትኩ በኋላ ሰደቃ ከመሰደቅ ለእናት ሀገሬ ለምን አልሰጥም ኢትዮጵያ ከለለች ማንም የለም የልጆችን መኖሪያ የኔን መቀበሪያ ሀገሬ ስትደፈርና ለውጭ ጣልቃ ሲገባባት ማየት የለብኝም ደሜም ልቤም ኢትዮጵያዊ ስለሆንኩኝ መሄድ አለብኝ ብለው ነው ሄዱት እሳቸው ዛጋ ወታደሩ ሴት ልጅም አልሄደባቸውም ወንድ ልጅም አልሄደባቸውም ማይጸብሪ ግንባርም ደግሞ እዛ በመሄዳቸው እጅግ በጣም የሚገባው በላይ ትልቅ ደስታን ፈጥሯል ፕላስ ደግሞ አንድ ሀብታም ልብስ ብዙ ቆምሳጥኖ ውስጥ ብዙ ልብስ ይኖራል ብዙ ጫማ ይኖራል ብዙ ገንዘብ ባንክ ላይ ሊኖር ይችላል ብዙ መኪናዎችን የሚቀይሩ ይኖራል ያን ሁሉ ግን ሀገር ከለለ የለም ኢትዮጵያ ከለለች የለም ስለዚህ በኢትዮጵያነታቸው ማይደራደሩ ጀግና ቁርጠኛ መሆን አለባቸው ገንዘብ እኮ ዛሬ ብታጣ ነገ ልታገኝ ትችላለህ አላህ ይሰጣሃል እናት ሀገር ግን ስትደፈርና ጥቃት ሲደርስባት ማየት ግን ውርደት ነው ለሰከንድ ያክል መሞትን ነው ምን ይመርጠው ራሱ በመጀመሪያ ደረጃ እንግዲህ ሰው ስላለው አይደለም ይሰጣው ሰው ባስተሳሰብ ነው መጀመሪያ መቀየር ያለበትና መኖር አለ መኖር አይደለም ማማህረመት በኢኮኖሚ እንደምናውቃቸው ዝቅተኛ ኑሮ ከሚኖሩ ህብረተሰብ ክፍሎች የሚመደቡ ሰው ናቸው ነገር ግን በአእምሯቸውም ከትልቅ ቤተሰብ ያደጉም በመሆናቸውና እንደገናም ደግሞም በሸሪዓም የተሻሉ ሰው በመሆናቸው ከለላቸው ለመስጠት የተዘጋጁ ሰው ናቸው ስለዚህ ሰው ማለት ደግሞ ሰው ሊያሰኘው የሚችለው ነገር ምንድነው ከኔ ወንድሜ የባሰ ነው ከኔ እህቴ የባሰ ናት ከኔ ኑሮ ልዩ ኃይሉ መከላከያው ሚሊሻውም ፋኖውም ሌላውም ዘማች ኃይል ግንባር ላይ ጣትም ማታም ነገም ሀገርን ለማዳር እየተፋለመ ባለበት ሰዓት እኔ ካለችኝ ደሳሳ ጎጆ እንኳን ተኝቼ ያደርኩ ስለሆነ ከኔ የነሱ የከፋ ሊሆን ይችላል ስለዚህ የኔ መኖር ሳይሆን የነሱ የተሻለ ነገ ኢትዮጵያን ለማዳን እየታገሉ ስለሆነ ከኔ በበለጠ እነሱን ማገልገል አለብኝ ለነሱ አስተዋጽኦ ማድረግ አለብኝ የሚል ስሜት በውስጣቸው ሰንቀዋል ትልቁ ነገር ደግሞ ከሳቸው የምንማረው ደግሞ ሰው ስላለው አይደለም ይሰጠው አእምሮ ነው የሚሰጠው በአእምሮ ደረጃ ዝግጁ ስለነበሩ እንግዲህ 1000 እንጀራ በጣም ይከብዳል በቁጥር ደረጃ ስናየው 1000 ትንሽ ሊሆን ይችላል ግን ይሄን 1000 እንጀራ ጋግረን በሳህን በትሪ ስናስቀምጠው ምን ያህል ቦታ ስፋት ሊይዝ እንደሚችል መገመት በጣም ከባድ ነገር ነው ሰራዊቱ እናታችንን አናስደፍርም በእናታችን ላይ ምንም አይነት ጥቃት ሊመጣ አይችልም በእናታችን ላይ የሚመጣውን ጥቃት ደግሞ እኛ መስዋዕትነት ማዳን አለብን የሚል ትልቅ መንፈስ ነው የፈጠሩት ይሄ ደግሞ ስላላቸው አይደለም የሀገር ፍቅር ስሜት ይዟቸው ነው ሰላምን ፈልገው ነው ሉዓላዊነትን ፈልገው ነው በሸሪዓውም ደግሞ አንድ እንጀራ ያለው ግማሹን እንዲሰጥ ይገደዳል ግማሽ እንጀራ ያለው ሩቡን እንዲሰጥ ይፈልጋል ከዛ በላይ ከዛ በታች ያለው ደግሞ ሰጥቶ ሌሎችን ማዳን አስፈልጊ በመሆኑ እሳቸው ካራያነታቸው በዘለለ ሸሪዓውን በተግባር ይፈጸሙና ለወደፊቱም ታሪክና ተጋሏቸውን ይሄንን ሰራዊቱን ልዩ ኃይሉን መከላከያ ሚኒሻውንና ፋኖን የበለጠ ያነቃነቀ ምንም ነገር ሳይኖራቸው ግን በሐሳብ ደረጃ አለኝ ብለው ሄደው ግንባር ያደረጉት ነገር
እንደ ታሪክ ተደርጎ ሌሎችም ሊማሩበት የሚችሉበት ምክንያት አለ። የተከበራችሁ ተመልካቾቻችን በድጋሚ እንኳን ለነብዩ መሐመድ ሰለላሁ ዐለይሂ ወሰለም የመውሊድ በዓል በሰላም አደረሳችሁ። ልዩ የበዓል እንግዳችን ከወይዘሮ ረህመት ጋር አሁንም እንደቀጠለ ነው። በዓሉን ምክንያት በማድረግ እንግዲህ ለስላሳም ኩኪስ ቡናውም እየደረሰ ነው። ዳቦውን ሀጂ ሱፍ ይቆርሱልናል። እናታችን ረህመት ደግሞ ዱዓ ያደርጉልናል። ፕሮግራማችን ይቀጥላል። አብራችሁን ቆዩ። ማማ ረህመት ባልተቆጠበ ትጋት በጥልቅ ኢትዮጵያዊ ፍቅር በተለይ መከላከያና የጸጥታ ኃይሉን ግንባር ድረስ ሄዶ በመደገፍ ላደረጉት ልዩ ኢትዮጵያዊ ፍቅር እንግዲህ ለክብራቸው የሚሆን ዳቦ ተዘጋጅቷል። የሰላም ቁርስ አላህ ያርግልን። ሰደቃ አላህ ያድርገው። ሰደቃው መቅቡል አላህ ያርገው። ሽፋ አላህ ያርገው። ሰደቃው መቅቡል ይሁን። እንዲሁ ውጊያው ሞቱ ያብቃ፣ ጦርነት ያብቃ። አዎ እንዲሁ እንደ ሸማ ይላበስ ኸልቁ። ይህ እንጅል ነገር አላህ እንዲሁ እየተ እንዲሁ ሊቋነስ ነው ሊባኖስ የሚባለው ባህር ያግባው። ይህን ቂምም ተወዱ ያለውን ነን ተኸልቆ ያለውን ያመጣውን በላ እሱ ረብ ልዓለሚን አላህ ይታረቀን፣ አላህ ይታረቀን። ይሄ የመጣ አሸድ ነገር ለሰው ቆራጥነት፣ ለሰው እንደዚህ ያለ ታይቶ ተሰምቶ የማይታወቅ ነገር ነው። ይህም በላ ጠቅልል አድርጎ አላህ ይታረቀን፣ ሰላሙን አላህ ያምጣልን። ኢትዮጵያ እንደገና ሙሽራ ተወደልን። ውድ ተመልካቾቻችን አሁንም በድጋሚ እንኳን ለመውሊዱ በዓል በሰላም አደረሳችሁ። እንግዲህ ማማ ረህመት ቅድም እንዳልነው ባልተቆጠበ ትጋት በጥድቅ ኢትዮጵያዊ ፍቅር ከ1000 በላይ እንጀራ ከ50 ኪሎ ግራም በላይ ሽሮና እንደዚሁ 100 ደርዘን ውሃ ይዘው ግንባር ድረስ የጸጥታ ኃይሉን በመጠየቅ ትልቅ ተምሳሌት የሆኑ እናት ናቸው። ለክብራቸው የተደረገ የዳቦ መቁረስ ስነ ስርዓት ነበር። እንግዲህ አሁንም ወደ ውይይታችን እንሄዳለን። እስከ ፕሮግራማችን ፍጻሜ አብራችሁ እንድትሆኑ በአክብሮት እንጋብዛለን። እንደ ሀገር ሁላችንም ለተፈናቃዮች፣ ለቸገሩት፣ ለሁሎችም ድጋፋችን ብንቀጥል ነው ደስ የሚለን። በጣም ብዙዎች በዚህ ምክንያት ህፃናቶች ተጎድተዋል። ምግብ በየሰዓቱ አይገኝም። እኛ ቁርሳችን፣ ምሳችን፣ እራታችን እንኳን በስነ ስርዓት እየበላ ነው። እነሱ ቁርስ በልተው እንኳን ምሳ የማይደግቡበት ጊዜ ስለሆነ ለእነሱ እንድረስላቸው ነው የምለው ማለት ነው። እና ባለኝ አቅም ሁላችንም እኔ በራሴ በየቤቱ እየሄድኩ ልብስ ካልላቸው ልብሶችን በየቦታው እየሰበሰብ ነው እንደ ወጣትም ብናደርስ እና ተፈናቃዮችን በተለይ ከኛ ቤት ተደላድሎ ከሚቀመጠው ይልቅ ተፈናቃዮችን በመውሊዱ በቃ እነሱ መንከባከብ ስላለብን ነው። ማብላትና ጠጣትም እነሱን ነው። ትናንት ደባርቅ ከተማ ነው የነበርኩ እና ያው ህዝቡ ለሀገር ፍቅር አለው። ሁሉንም እያያዘ ወደ ልማልሞ ወደ ዛሪማ ነው የሚሄድ ያለ እና እንዲህ 5 ዓመት ህፃን አብይ ተሎ ቢደርስልን ምን አለ? ወደ ቤታችን አድርቃይ ነው ቤታችን። አሁን የምንበላውም እየራበን የምንተኛበትም የለን እና በጣም ተሰቃየን። ቶሎ ቢደርስልን ምን አለ? አብይ ወደ ቤታችን ቢመልሰን ምን አለ ብሎ ያ ህፃን ሲያለቅስ እኔ ወላሂ በጣም ነው ካንጀቴ ይግብ። ስንት ዓመትህ ነው ስለው 5 ዓመት። ሌላው ወደ ትምህርት ቤት ይሄዳል፣ ሌላው ጥሩ ነገር ይተኛል፣ ጥሩ ነገር ይበላል። እኛ ግን አገራችን ብንሄድ ምን አለ? አብይ ቢደርስልን ምን አለ ነው ያለ እና ለተኩሱ ለእንትኑ እርዳታ ህዝቡ ሲሄድ ህፃኑ አብሬ እሄዳለሁ ሲል አንዲት ልጅ ነው ያስቀረች። እኔ አብሬ ወደዛ መሄድ አለብኝ፣ ወደ አገሩ ለመሄድ የአገሩን ናፍቆትና ኑሮ እሄዳለሁ ማለት ነው የተነሳ ያለ ህፃን ማለት ነው። ምን ነው ህዝቡ መረዳዳት አለበት፣ ማዘን አለበት። ያለውን ታቅሞ እየነጠቀ ገንዘብ ነገ ይገኛል። የሰው ልጅ ክብሩ አይገኝ። በጎናቸው መሆን አለብን። የእኛ ፍቅር ማጣት ነው፣ የእኛ ክፍተት ነው ይህን ያመጣ። አሁንም ክፍተታችን በራሳችን ማወቅ አለብን። እንተዛዘን፣ እንደጋገፍ። ያላችሁን ለተፈናቃይ አጅተን ነበረ፣ ሱቅ ነበረነ፣ ብዙ ንብረት ነበረነ ብለው ወንዶች በወሎ ውስጥ ሲያለቅሱ እኔ ከቴሌቪዥን እያየሁ አልቅሻለሁ። አብሬያቸው ብዙ ነገር የሚያውቁ ልጆች የቲሞች ይዘናል አሉ የላቸው እነዚህ ሰዎች። ህፃኖችስ ምንድን ነው የሚያዩት? ህፃኖችስ እንዴት ነው ምኑን ይዘው ነው የሚያድጉ? መጨረሻችንስ ምን ይሆናል ብሎ ማሰብ አለ። መጨረሻችን ምንድን ነው ብሎ ማገናዘብ አለበት። የተማረውም ይህን ነገር አወዶ አውጥቶ መማር አለበት። ትምህርት ቤት፣ መስጊድ፣ እንግዲህ ቤተ ክርስቲያን፣ በትምህርት ቤት፣ በሁሉም ተለባብሶ ይህን የመጣብነት ጠለሸት መሬት መቅበር አለብን። እንግዲህ ኢትዮጵያ ትቅደም፣ ሰላማ ይስፈን፣ ልጆቿ ይኖሩላት ለዘላለም። ለሁሉም ሰላም አላህ ያርግልን። ጥሩ የህሊና እርካታ እንዲኖረን ከተፈለገ ብር መጨማመሩ አይደለም መንፈስ ደስታን የሚፈጥር። መከላከያ ሰራዊቱ ሂዶ ሳፖርት መርዳት አለበት። ፕላስ ደግሞ በዛው አካባቢ የተፈናቀሉ ዜጎች ይኖራሉ፣
እነዛ ዜጎቹን ደግሞ ህዶ ልብስ ለለላቸው አሁንኛ ስንሄድ ምንድነው የሰጡነ ሴቶች የሴት ወጉንም ይፈልጓሉ ወንዶች ቲሸርት ጫማ ሹራብ ካላምጡልን ምክንያቱም በዛኛ ሰሜን በኩል ነው የሄድነውና በዛ አካባቢ ደግሞ በጣም ቅዝቃዜ አለ እንደው ሌላው ህብረተሰብ ማድረክ ካለበት ለተፈናቃዮች ሸሚዝ ሹራብ አንሶላ ብረድስት ጀሪካን የተለያዩ ቁሳቁሶችን መሰረታዊ ፍላጎቶችን ይፈልጋሉ ያንን ነገር መርዳት አለበት ህብረተሰቡም ደግሞ አንድ ቀን መስጠት ብቻ ሳይሆን ሁሌም እየሄደ ከጎናቸው ቢሆን አላህ እኮ የሚወደው የተቸገረን መርዳት አላህ ይወዳል የተቸገረን መጠየቅ አላህ ይወዳል የተቸገረን ባይኖሮም አብሽር ለነገ አዲስ ቀን ይፈጠራል ብሎ ቢናገርም ደግሞ አላህ ይወደዋል ይሄ አላህ የሚወደው ነገር ደግሞ መስራቱ ካላህ ዘንድ ስለሚያስወድድ መርዳት አለበት በግንባር እየተፋለመና እየወደቀ ለሚገኘው ለጀግናው መከላከያ ሰራዊታችን ለልዩ ኃይላችን ለሚኒሻና ለፋኖና ሌሎችም ለፌደራል ፖሊስ የጸጥታ መዋቅሮች እንኳን አደረሳችሁ ማለት ፈልጋለሁ እንግዲህ በመቀጠል ይሄንን የተደቀነብንን የህልውና ዘመቻ ግብ ለማድረስ እንግዲህ መውሊዳችን ስናከብር በተለይ ህዝበ ሙስሊሙ ይሄንን መውሊድ ሲያከብር የረሱላችን ሰለላሁ ዐለይሂ ወሰለም አዛኝ ነበሩ ሩህሩህ ናቸው ካላቸውም ለሌሎች ያካፍሉ ነበር ስለዚህ እኛ ደግሞ እንደ እስልምና መሰረት ደግሞ መስጠት ማካፈል ሩሩ መሆን አዛኝ መሆን ከእስልምና መሰረቶች ውስጥ የሚጠቃለሉና በሳቸውም በስፋት ያየነው ባህሪ ስለሆነ በተለይ ህዝበ ሙስሊሙ ይሄን ይሄልውና ዘመቻ ውጤታማ ለማድረስና ከግብ ለማድረስ ካሁን በፊት ሲያደርግ የነበረውን በማጠናከር በተለይም ደግሞ አሁን ድጋፉን ተጠናክሮ በፌደራል እስልምና ጉዳዮች ጠቅላይ ምክር ቤት ደረጃ በአጠቃላይ ወጥ በሆነ ህዝበ ሙስሊሙ ለዚህ ህልውና ዘመቻ የራሱን አስተዋጽኦና አሻራ ጥሎ እንዲሄድ የተከፈተ አካውንት አለ። ስለዚህ ካሁን በፊት ስናደርግ የነበረውን ድጋፍ በበለጠ በማጠናከር በተከፈተልን በዞን ደረጃም በወረዳ ደረጃም የአካውንት ቁጥሩን ለሚመለከተው አካልም ያሳውቀናል። ስለዚህ ህዝበ ሙስሊሙ ይህንን የረቢል አወል መውሊድ ዛሬ ሲያከብር በተለይ የተፈናቀሉ ወገኖች አሉ ከቤት ንብረታቸው እንዲሁም ደግሞ ከመውቀ ቤታቸው ይወጣሉ ብራንዳ ላይ የሰፈሩ ሰዎች ይኖራሉ ይሄንን በአለም ደግሞ ካሁን በፊት በተለየ ሁኔታ ሲያደምቁ የነበሩ ግን በዚህ አጋጣሚ በዚህ ጦርነት ደግሞ ዛሬ በተለያየ አካባቢ የሚገኙ ሙስሊሞች ይኖራሉ አንደኛ እነዚህን የሙስሊም ህብረተሰቦች በአሉን በበለጠ አድምቀው አክብረው እንዲውሉና ድሮ ቤታቸው ውስጥ የነበረውን ስሜታቸውን አዝነው እንዳይሆን በበለጠ ተደስተውና ህዝበ ሙስሊሙም ከጎኑ ሆኖ ይሄንን በዓል በበለጠ እንዲያከብሩት የደመቀ እንዲሆን የሚያስፈልገውን ነገር ሁሉ ማድረግ በመጀመሪያ ደረጃ ይተበቃል ለምናደርግላቸው ድጋፍ የምንሰጣቸው ገንዘብ ትንሽ ነው ትልቅ ነው ማለት አይተበቅብንም እያንዳንዳችን እንደያቅማችን እያንዳንዳችን እንዳለን ድርሻ እያንዳንዳችን እንዳለን ሀብት እያንዳንዳችን ልናካፍል የምንችለው ነገር ባለን ባቅማችን የለኝም በማለት በመሸሽ ሳይሆን ከወይዘሮ ረመት በመማር ምንም ሳይኖራቸው ያደረጉትን ድጋፍ እንዳራያነት በመውሰድ እኛስ ከሳቸው በላይ ያለንን ሀብት ንብረት ያለን ሰዎች እየተቃጠለ እየፈረሰ ብዙ እየወደመ ስለሆነ ይሄንን ሀብት ደግሞ ሳለን ዛሬን ጊዜ በህይወት ሳለን ዛሬ በሰላም ሳለን ይሄንን ነገር ከሳቸው ተመረን የሚተበቅብንን ሐላፊነት ሸሪዓውን ግዴታችንም ስለሆነ እንድንወጣም ስለሚያስገድድን ይሄንን በሐላፊነት እንድንወጣ በዞኑ ስልምና ጉዳይ ምክር ቤት ስም ማሳሰብ ፈልጋለሁ አመሰግናለሁ ተመልካቾች 1443ኛውን የ2014 የመውሊድ በዓል ምክንያት በማድረግ የአማራ ሚዲያ ኮርፖሬሽን የአማራ ቴሌቪዥን በጎንደር ከተማ በመገኘት ያዘጋጀው ልዩ የመውሊድ ፕሮግራም እስተካተሉት ሲነበረው ይመስል ነበር የመውሊድ በዓል ምክንያት በማድረግ እንግዳ የነበሩት ደግሞ ወይዘሮ ረህመት በሽር ነበሩ 1000 እንጀራ ጋግረው ሽሮና ውሃን አዘጋጅተው በሰሜን ግንባር ተገኝተው ለጸጥታ ኃይሉ ድጋፍ በማድረጋቸው ልዩ እንግዳችን አድርገናቸው ቆይተናል። ብዙ ጨዋታዎችን ያካፈሉንን የማዕከላዊ ጎንደር ዞን እስልምና ጉዳዮች ምክር ቤት ፕሬዝዳንትን አቶ ዩሱፍ እንድሪስንም አመሰግናለሁ። ፕሮግራማችን ጥሩ ቆይታ ነበረው ስለነበረን ቆይታ በድጋሚ በጣም እናመሰግናለን። ቀሪ የአማራ ቴሌቪዥን ፕሮግራሞች ይቀጥላሉ። ጥሩ ጊዜ ሰለላሁ ዐለ መሐመድ ጀሙር ዘላ